እሺ ተማሪዎች ወደ ዮም አካዳሚ እንኳን በደህና መጣችሁ ያልኩ የዛሬው ኮርሳችን ኮንትሮል ሲስተም የምንለው ይሆናል ሌክቸር 1 ኢንትሮዳክሽን ቱ ኮንትሮል ሲስተም ስለዚህ ይህን ኮርስ እናያለን ማለት ነው በዚህ ኮርስ ውስጥ በዚህ ሌክቸር የምናያቸው ኮንተንቶች ኢንትሮዳክሽን ይኖረናል ስለ ኮንትሮል ሲስተም ከዛ then classification of control system ምን አይነት classification አሉ የሚለውን እናያለን after that general block diagram of control system ስለዚህ አንድ control system የሚኖረውን general block diagram እያየን እዛ block diagram ላይ ያሉትን contentsዎች ሊሆን ይችላል or የተለያዩ parameters-ዎችን እያነሳን እንወያያለን ማለት ነው ስለዚህ ወደ introduction-አችን ስንሄድ ኮንትሮል ሲስተም የሚለውን እናገኛለን ማለት ነው እንግዲህ ይህ ኮንትሮል ሲስተም የምንለው ኮንትሮል ኢንጂነሪንግ የምንለው የኢንጂነሪንግ ፓርት አለ ያው እንደምናውቀው ብዙ ጊዜ በአግራችን የኢንጂነሪንግ ኮርሶች የሚሰጡት ለአምስት አመት ነው ስፔሻሊ በኤሌክትሪካል ኢንጂነሪንግ ዲፓርትመንት ውስጥ አራተኛ አመት ላይ ሲደርስ ብዙ ቦታዎች ላይ ስትሪም ይመረጣል ብዙ ጊዜ በአግራችን ላይ እንደ ኮምፒውተር ኢንጂነሪንግ ኮምፒውተር ኤንድ ኤሌክትሪካል ኢንጂነሪንግ ኮሙኒኬሽን ፓወር እና ኮንትሮል የሚባሉ ስትሪሞች የተለመዱ ናቸው ማለት ነው ስለዚህ አንዱ ኤሌክትሪካል ኢንጂነሪንግ ፓርት ነው ኮንትሮል ኢንጂነሪንግ እና ሜይንሊ በዛ ስትሪም ውስጥ ይሰጣል ማለት ነው ይሄ ኮርስ ለገና ለተለያዩ አስ ኤሌክትሮሜካኒካል ኢንጂነሪንግ ለም የሚሰጥ ኮርስ ነው ስለዚህ ዋይድ ሰፋ ያለ ኮርስ ነው ወደ ብዙ ኢንጂነሪንግ ፓርቶች ጋር ሊንክ ሆኖ ብዙ ስራዎች የሚሰሩበት ነውና ኢንትሮዳክሽን አች ላይ ስንሄድ ኢንትሮዲውስ እናደርገው ኮንትሮል ሲስተም ኮንትሮል ሲስተም ምንድነው ስለምን ያያል ምን ምን አሉ በውስጣቸው የሚሉትን እናያለን ማለት ነው ስለዚህ የመጀመሪያው ምንድነው ኢትስ ኤ ኮምቢኔሽን ኦፍ ሰቨራል ኮምፖነንትስ ኦል ወርኪንግ ቱጌዘር ቱ ፐርፎርም ኤ ሰርቴን ፋንክሽን ስለዚህ አንድ ኮንትሮል ሲስተም ነው የምንለው በውስጡ ምን ይኖርታል ማለት ነው የተለያዩ ወይም ሰቨራል የሆኑ የተለያዩ አይነት ብዙ ኮምፖነንቶች ሊኖሩት ይችላል ማለት ነው እነዛ ኮምፖነንቶች ደግሞ የሚሰሩት ስፔሲፊክ የሆነ ፋንክሽን ይኖራል ማለት ነው የሆነ ሰርቴን የሆነ ፋንክሽን ይኖራቸዋል የሆነ ፋንክሽንን የሆነ ፊዚካል ሲስተምን ኮንትሮል ለማድረግ ነው ማለት ነው ስለዚህ ያ ፊዚካል ሲስተም የተለያየ አይነት ሲስተም ሊሆን ይችላል ስለዚህ አንድ ኮንትሮል ሲስተም ምን አለው ኮምፖነንቶች አሉት ቤዝድ ኦን ዛት ኮምፖነንት ወይም እነዛን ኮምፖነንቶች በመጠቀም ሰርቲን ፋንክሽን ይሰራል ማለት ነው ኮንትሮሊንግ ፋንክሽን ማለት ነው ስለዚህ ወደ ኮምፖነንቶቹ ስንሄድ ኮንትሮለር አለው አክቹዌተር ይኖረዋል ፕላንት እና ፊድባክ ሲስተም ወይም ፊድባክ ሉፕ ይኖረናል ማለት ነው ስለዚህ ያንዳንዱ ስናይ ኮንትሮለር የምንለው ምንድነው በዛ ኮንትሮል ሲስተም ውስጥ ያ የሚፈልገው አክሽን ኮንቲኒዩስሊ እንዲቀጥልልን የሚያደርግልን ማለት ነው ቼክ ያደረገ ሲስተሙን የሚፈልገውን ሪስፖንድ ሜንቴን የሚያደርግልን ኮንትሮለር እንለዋለን ማለት ነው የሚፈልገውን ሪስፖንድ ወይም አውትፑት ሜንቴን የሚያደርግልን በዛ ኮንትሮል ሲስተም ውስጥ ማለት ነው ኮንትሮል ሲስተም ስናወራ ከኮምፖነንቱ ባሻገር ምን አለ ኢንፑት አውትፑት የምንላቸው ነገሮች አሉ ስለዚህ ያን አውትፑት ሜንቴን አድርጎልን ለተሰጠው ኢንፑት ያ የተፈለገው አውትፑት ሜንቴን እንዲሆን የሚያደርግልን ወይም በቃ ሲስተሙ ፍሎው ሲያደርግ ሜንቴን አድርጎ ወይም የሚፈለገው አክሽን እንዲካሄድ የሚያደርግልን ያን ኮንትሮለር እንለዋለን ዲቫይሱን ማለት ነው ስለዚህ ኮንትሮል ሲግናሎችን ይለቃል ወይም ኮንትሮል የተደረጉ ሲግናሎችን ይለቃል ያኚ ሲግናሎች ለአክቹዌተራችን ይገባሉ ማለት ነው ስለዚህ በዚህ በዛ ኮንትሮል በተደረገው ሲግናል አማካይነት አክቹዌተራችን ፊዚካል አክሽን ይሰጣሉ ወይም ፊዚካል አክሽን ያደርጋሉ ማለት ነው አሁን ለምሳሌ አክቹዌተር ላይ ምን ምን ይካተታል ሞተሮች ሂተር ከሆነ ሲስተማችን ደግሞ ሂቲንግ ሂት ኮይሎች የተለያዩ የሆኑ ማሞቂያ ኮይሎች ይገባሉ እና እነዚህ አክቹዌተሮች ኮንትሮል የሆነውን ሲግናል ከኮንትሮለሩ ነው የሚያገኙት ማለት ነው
ምናልባት ኮንትሮለራችን የተለያዩ ሰርኪቶች ሊሆን ይችላል። ታይመር ሰርኪት ሊሆን ይችላል። የተለያዩ ፒአይዲ ኮንትሮለሮች ሊሆኑ ይችላሉ። የተለያዩ ኮንትሮለሮች ሊሆኑ ይችላሉ እና እነዛ ኮንትሮለር ምንድን ነው የሚሰጡት? ለአክቹዌተራችን ኮንትሮልድ የሆነ ሲግናል ይሰጣሉ ማለት ነው። ወይም አክቹዌተሩ መስራት ያለበትን ሊሚት ያ የሚሰሩበት ፊዚካል ቫሪያብል ለምሳሌ ቴምፕሬቸር ሊሆን ይችላል፣ ኦር የሆነ ፖዚሽን ሊሆን ይችላል፣ ስፒድ ሊሆን ይችላል። ያን ሜንቴን እንዲያደርጉ የሚሰጣቸው ሲግናል ነው ማለት ነው ኮንትሮለሩ የሚሰጣቸው። ስለዚህ አክቹዌተራችን አለ። ከዛ ከአክቹዌተራችን ደግሞ ያን አክሽን የሚያደርገው ፕላንታችን ላይ ማለት ነው። ፕላንቱ ላይ ያለውን ሲስተም ኮንትሮል ለማድረግ ነው። ስለዚህ ፕላንት የምንለው ነገር ምንድን ነው? ኮንትሮል ሲስተሙ የሚካሄድበት ፓርት ማለት ነው። ስለዚህ ኮንትሮል ሲስተሙ የሚያው ለምሳሌ የሮቦት ሃንድ ኮንትሮል እያደረግን ከሆነ ፕላንታችን ሮቦቱ ነው ማለት ነው። ሌላም አሁን ሶላር አሁን ለምሳሌ ብዙ ጊዜ አይታችሁ ከሆነ ሶላር ትራኪንግ ሲስተም አለ። አሁን አዲስ ያው እንደምናውቀው ፀሐይ በምስራቅ ወጣ በምዕራብ ትገባለች። ስለዚህ ማክሲማም የሆነ ኤፊሽንሲ ለማግኘት በፀሐይ ሙቭመንት ያው ፀሐይ ሙቭ አታደርግም፣ ያው መሬት በዛቢያ ሙቭ ስታደርግ ፀሐይ ከምስራቅ ወጣ ወደ ምዕራብ ትገባለች ማለት ነው። የዛኔ ማክሲማም ኤፊሽንሲ ለማግኘት ሶላር ፓኔሉ አብሮ ሙቭ ማድረግ አለበት ማለት ነው። ስቴሽነሪ የሆነበት ፖዚሽን ላይ ከሆነ አሁን ለምሳሌ ቀጥ ቁጭ ብሎ ከሆነ ማክሲማም የሆነ ላይት ኢንተንሲቲ የሚያገኘው ፀሐይ 6 ሰዓት አካባቢ ነው ኦቨርሄድ የምትሆነው ቀጥ የምትሆነው። ስለዚህ የዛኔ ፕሪፔንዲኩላር ስትሆን ብቻ ነው ማለት ነው ማክሲማም ኤፊሽንሲውን ወይም ማክሲማም አውትፑቱ ሊሰጠን የሚችለው ያ ሶላር ፓኔል። ነገር ግን ከፀሐይ ሞሽን ጋር አብሮ የእሷን ሞሽን ቼክ እያደረገ ሶላር ፓኔላችን ሙቭ የሚያደርግ ከሆነ ግን ምንድን ነው ሁሌም ማክሲማም የሆነ አውትፑት እናገኛለን ማለት ነው የሶላር ፓኔሉን። ምክንያቱም ሁሌም ለፀሐይ ቀጥተኛ የፀሐይ ብርሃን እንዲያገኝ አድርጎ ነው ሙቭ የሚያደርገው ማለት ነው። ስለዚህ እዛ ጋ አሁን ምንድነው ፕላንታችን ሶላር ፓኔል ሲስተማችን ነው ማለት ነው። ፕላንት የምንለው ነገር ኮንትሮል ማድረግ የምንፈልገው ነገር ማለት ነው ፕላንት የምንለው። ሌላው ደግሞ ፊድባክ የምንለው ነገር ነው። እንግዲህ ፊድባክ የምንለውን ስናወራ ምን ላይ ነው ብዙ ጊዜ የምናየው? እዛ ጋ ኮንትሮል ሲስተም ታይፖች ብለናል። በእርግጥ ብዙ አይነት ታይፖች አሉ፣ ግን ለአሁኑ ኮርስ እዚህ ጋ በዋነኝነት የምናየው ወይም ኮንትሮል ሲስተም ላይ በዋነኝነት የምናያቸው የታይፕ ኮንትሮል ሲስተም ታይፖች ምን አይነት ናቸው? ኦፕን ሉፕ እና ክሎዝድ ሉፕ የምንላቸው ናቸው ማለት ነው። ስለዚህ ፊድባክ ብዙ ጊዜ ያለን ወይም ብዙ ጊዜ ሳይሆን ሁሌም ያለን ፊድባክ ምን ላይ ነው? ክሎዝድ ሉፕ ኮንትሮል ሲስተም ላይ ነው ማለት ነው። ስለዚህ ፊድባክ ሰርኪቶች ምንድናቸው የሚሆኑት? ሴንሰሮች ናቸው። ብዙ ጊዜ የሚሆኑት የሴንሰሮች ሰርኪት ነው እና ምንድን ነው የሚያደርጉት አውትፑት ላይ አንደኛ ፕላንቱ በሚፈለገው አውትፑት ስራው እየተሰራ ነው እንደሚለውን ቼክ ያደርጋሉ ማለት ነው። ስለዚህ አሁን ለምሳሌ ምን ቴምፕሬቸር ኮንትሮል ማድረግ ፈልገን ከሆነ የአንድን ቦታ ወይም የአንድን ቤት ለምሳሌ በክረምት ጊዜ ቤታችን እንዲሞቅልን እንፈልጋለን። ስለዚህ ለምሳሌ ቤታችን መሞቅ ያለበት በ27 ዲግሪ ሴልሺየስ ነው ብለን ብናስብ፣ ስለዚህ ኢንፑታችን ላይ ታይም ኢንፑት ሲሰጠው ለኮንትሮለራችን ኢንፑት ሲሰጠው ለኮንትሮለራችን ቴምፕሬቸራችን 27 ዲግሪ ሴልሺየስ ላይ ሜንቴን እንዲያደርግልን ነው ማለት ነው። ስለዚህ ኢንፑታችን ለኮንትሮለራችን ቴምፕሬቸር ራሱ ነው ማለት ነው። ስለዚህ 27 ዲግሪ ሴልሺየስ ላይ ቴምፕሬቸራችን ሜንቴን እንዲያደርግ፣ እንደገና ደግሞ ኮንትሮለሩ ያው ኤሌክትሪካል ስራውን እንዲሰራ ኮንትሮለሩ የሚሰጠው ኤሌክትሪካል ቮልቴጅ አለው፣ ግን በዋናነት ኢንፑታችን እዛ ጋር ቴምፕሬቸራችን ነው ማለት ነው። ስለዚህ ቴምፕሬቸራችን 27 ዲግሪ ሴልሺየስ የሚለው አስ ኢንፑት ይሰጠናል። ከዛ በኋላ ይሄን ቴምፕሬቸር ነው አውትፑት ላይ ማግኘት የምንፈልገው ማለት ነው። ስለዚህ ቤታችን በ27 ዲግሪ ሴልሺየስ እንዲሞቅልን ነው ማድረግ የምንፈልገው። ስለዚህ አውትፑታችን ላይ ያንን ነገር ልናገኘው ይገባል ማለት። ስለዚህ 27 ዲግሪ ሴልሺየስ እንዲሆን አድርጎ ኮንትሮለራችን ለአክቹዌተራችን ሲግናል ይሰጠዋል። አክቹዌተር ለምሳሌ እዚህ ጋር የሚሆነው ምንድን ነው? ሂቲንግ ኮይሎች ናቸው። ስለዚህ ሂቲንግ ኮይሉ በስንት ዲግሪ ሴልሺየስ? በ 27 ዲግሪ ሴልሺየስ እንዲሞቅ ያደርግና ቤቱ እንዲሞቅ ያደርጋል ማለት ነው። ራሱን በማሞቅ ቤቱ እንዲሞቅ ያደርጋል። ነገር ግን ፍላክቹዌሽን ቢፈጠር እዚህ ጋር ለምሳሌ አሁን ቤታችን ዲስተርባንስ ለምሳሌ ኢንተርናልም ኤክስተርናልም ሊሆን ይችላል። ስለዚህ አሁን ለምሳሌ በሩን ብንከፍት ወይም መስኮት ብንከፍት ቀዝቃዛ አየር ይገባል ወደ ቤታችን ማለት ነው። ስለዚህ የቤቱ ቴምፕሬቸር ይቀንሳል። ስለዚህ የዛኔ ሲቀንስልን ፊድባክ ከሌለን ወይም አውትፑት ላይ ሴንሰር ከሌለን ያ ሴንሰር
ለኢንፑታችን የሚሰጥልን ማለት ነው ለኮንትሮለሩ ይሰጣዋል ማለት ነው ሴንሰሩ ለኮንትሮለሩ ይሰጣዋል ስለዚህ አውትፑታችን ላይ ግን ፊድባክ ወይም ሴንሰር ከሌለን ማስተካከል አይችልም ማለት ነው ኮንትሮል ሲስተሙ ኦፕን ሉፕ ሲሆን ቀጥታ ይሰጣ ቀጥታ 27 ዲግሪ ሴልሺየስ እንዲወጣ ያደረገ ነው ግን እዚህ ጋር በር ተከፍቷል ምን ሆናል አሁን ማለት ነው ቴምፕሬቸር ቀዝቃዛ አየር ወደ ቤት ገብቷል ስለዚህ የቤቱ ቴምፕሬቸር ይቀንሳል ማለት ነው ከ27 ዲግሪ ሴልሺየስ ይወርዳል ስለዚህ አሁን ሂተሩ ከፍ ባለ ቴምፕሬቸር መሞቅ መቻል አለበት ማለት ነው ስለዚህ ፊድባክ ስለማይኖርን ኦፕን ሉፕ ጊዜ ሂተሩን ከፍ አድርገን ማሞቅ አንችልም ምክንያቱም በቃ አንዴ ሴት የተደረገለትን ነው ኮንትሮለሩ እየሰራ ያለው አሁን ግን ፊድባክ ሰርኪት ቢኖርን ወይም ሴንሰር ሰርኪት ቢኖርን ኖሮ ግን ምን ማድረግ እንችላለን እዛ ጋ ያለውን ቴምፕሬቸር ቤቱ ሲከፈት የሚገባውን ቴምፕሬቸር አውትፑታችን ጋር የሚኖረንን ቴምፕሬቸር ቼክ ያደረገ ለኢንፑት ለኮንትሮለሩ አን ኢንፑት ይሰጣዋል ማለት ነው ስለዚህ የቤቱ ቅዝቃዜ 27 ዲግሪ ሴልሺየስ ከሆነ ኮንትሮለሩ አክሽኑ ይቀጥላል የነበረው አክሽን ማለት ነው ነገር ግን በሩ ሲከፈት ቴምፕሬቸሩ የቤቱ ዝቅ ብሎ ከሆነ ወደ 25 ዲግሪ ሴልሺየስ ዝቅ ብሎ ከሆነ 25 ዲግሪ ሴልሺየስን አውትፑት ላይ ሜጀር አድርጎ ፊድባክ ወይም የሴንሰር ሰርኪታችን ለኮንትሮለራችን አስ ኢንፑት ይሰጣዋል ስለዚህ አሁን አውትፑታችን ጋር ያለው 25 ዲግሪ ሴልሺየስ ነው ስለዚህ ኢንፑት ላይ ግን እኛ የሰጠነው ስንት ነው መጀመሪያ ለኮንትሮለራችን 27 ዲግሪ ሴልሺየስ አውትፑቱን እንዲያወጣ ፈልገን ነው የሰጠነው ስለዚህ ምንድነው ማለት ነው 2 ዲግሪ ሴልሺየስ ኢረር አለሽ ማለት ነው ስለዚህ ያቺን ኢረር ኮምፐንሴት ለማድረግ ኮንትሮለራችን የሆነ አክሽን ይወስዳል ማለት ነው ስለዚህ የዛን ሂተሩን ከፍ ባለ ዲግሪ ሴልሺየስ ያሞቀውና አውትፑታችን ላይ 27 ዲግሪ ሴልሺየስ እንድናገኝ ያደርጋል ማለት ነው ስለዚህ የፊድባክ ጥቅሙ ይሄ ነው ማለት ነው ስለዚህ አውትፑቱን ቼክ ያደረገ የተፈለገው አውትፑት ነው እንደ ያለው እና ይያለ ለኢንፑት ይሰጣናል ያን ኢንፑት ያ ደግሞ ኮንትሮለር ለኮንትሮለር አስ ኢንፑት ይሰጣል ከዛ ኮንትሮለሩ ቼክ ያደረገ እንትኑ ኮንቲኒዩስሊ በሚፈለግበት ደረጃ እንዲሆን ያደርጋል ማለት ነው ፍላክቹዌሽን ሲፈጠር አንዳንዴ ኢንተርናል ዲስተርባንሶች ይኖራሉ በኮምፖነንቶቹ አማካኝነት ምናምን የሚሰራው ስራ በሚፈለገው አውትፑት ላይ ላይሆን ይችላል የዛኔ ፊድባክ ካለን የተሰራ ያለው ስራ በሚፈለገው ፊዚካል ፓራሜትር ላይ አይደለም ስለዚህ ያ ፊዚካል ፓራሜትር ሜንቴን እንዲደረግ ኮንትሮለሩ እንዲያስተካክል ይሰጣዋል ማለት ነው አውትፑቱን አስ ኢንፑት ይሰጣዋል የዛኔ ኮንትሮለሩ ኢረሩን ቼክ ያደረገ ምን ያደርጋል ፕላንታችን ላይ ኮንትሮል የሚደረገውን ፊዚካል ቫሪያብል ያስተካክለዋል ማለት ነው ስለዚህ እኚ ናቸው ኮምፖነንቶቹ ማለት ነው ኮንትሮለር አክቹዌተር ፕላንትና ፊድባክ ሲስተሞች ናቸው ብዙ ጊዜ ሁሌም ፊድባክ ያለ ምን ላይ ነው ክሎዝድ ሉፕ ኮንትሮል ሲስተም የሚለው ላይ ነው ማለት ነው ከዛ በመቀጠል ምናቸው እና ያለን ፋንክሽናቸው ነው ማለት ፋንክሽን ያለው ምን ነገር ነው እዛ ጋር ፋንክሽን ያለው ኮምፖነንት ብለናል ከዛ ፋንክሽን ብለናል ሰርቴን ፋንክሽን ብለናል ፋንክሽን ምንድነው ኢንክሉዲንግ ኮንትሮለር ፊዚካል ቫሪያብል ስለዚህ ፊዚካል ቫሪያብሎችን ነው ኮንትሮል የምናደርገው መጀመሪያው ምንድነው ለምሳሌ ቴምፕሬቸር ስለዚህ ቴምፕሬቸሩን ያንድን ቤት አሁን ለምሳሌ ከሆነ የዛን ቤት ቴምፕሬቸር ሜንቴን ማድረግ ነው የፈለግነው ስለዚህ ቴምፕሬቸሩ ነው ፊዚካል ቫሪያብላችን ስለዚህ ፋንክሽኑ ምንድነው ቴምፕሬቸሩን በሚፈለገው ቴምፕሬቸር አማውንት ላይ ወይም መጠን ላይ ኮንትሮል አድርጎ ሜንቴን አድርጎ ማስቀመጥ ነው የዛ ኮንትሮል ሲስተም ፋንክሽኑ ማለት ነው ሌላው ከሆነ ደግሞ ፍሎው ሬት ስለዚህ የሆነ ፍሎው ሬት ለምሳሌ የሆነ ውሃ ሊሆን ይችላል የሚፈስበትን ፍሎው ሬቱን ቼክ ያደረገ በሚፈለገው ፍሎው ሬት ሬንጅ እንዲቀመጥ ያደርግልናል ማለት ነው ስለዚህ አሁን ለምሳሌ 1 ሜትር ኪዩብ ፐር ሰከንድ እንዲወጣ ተፈልጎ ከሆነ አውትፑታችን ላይ የሆነ ነገር ሲንከፍት የሆነ ቫልቭ ሲንከፍት ወይም ቫልቭ በአክቹዌተር አማካኝነት ሲከፈት አውትፑቱ ላይ 1 ሜትር ኪዩብ ፐር ሰከንድ እንዲወጣ ተፈልጎ ከሆነ ያቺ 1 ሜትር ኪዩብ ፐር ሰከንድ ሜንቴን እየተደረገች እንድትሄድ የሚያደርግ ኮንትሮል ሲስተም ነው ማለት ነው ያ ኮንትሮል ሲስተማችን ስለዚህ የዛ ኮንትሮል ሲስተም ፋንክሽኑ ምንድነው ፍሎው ሬቱን ኮንትሮል ማድረግ ነው ሌላ ደግሞ ፖዚሽኖችን አሁን ለምሳሌ ቅድም ሶላር ትራከር ያለው ምንድነው ስለዚህ የፀሐይን ሙቭመንት ከምስራቅ ወጣ ወደ ምዕራብ የምትገባበትን ሙቭመንት ቼክ ያደረገ ማለት ምን ማለት ነው ፖዚሽኑን ይቀይራል ማለት ነው ቴታውን ይቀይራል ሞተሩ በሆነ አንግል እየዞረ እየዞረ ታይም እየጠበቀ ማለት ነው ስለዚህ በሆነ ታይም ሬንጅ ውስጥ የሞተሩ ፖዚሽን ነው የሚቀየረው ሶላር ፓኔል ላይ ኮኔክት የተደረገው ሞተር ፖዚሽኑ ይቀየራል የዛኔ አብሮ ይዞራል ማለት ነው ፀሐይ በሚዞርበት ጊዜ አብሮ ይዞራል ስለዚህ ይሄ ምንድነው ፖዚሽኑን ኮንትሮል ያደርገን ነው በሆነ ታይም ሬንጅ ውስጥ ፀሐይ ጠዋት ወጣ 4 ሰዓት ላይ ሆነም ድርስበት ቦታ አለ ስለዚህ 5 ሰዓት ላይ ሆነም ድርስበት ቦታ አለ ስለዚህ የዛኔ
4 ሰዓት ላይ የሆነ ፖዚሽን ላይ መምጣት አለበት ሶላሩ ሞተሩ ሙቭ አርጎ ማለት ነው። ስለዚህ አክቹዌተር ሞተራችን ነው። ስለዚህ ፖዚሽኑን ኮንትሮል አደረገን ማለት ነው። ስለዚህ ፖዚሽኑን ኮንትሮል በማድረግ ሶላር ትራክ ያደረግን የሆነ ኢነርጂ በሶላሩ አማካኝነት በሶላር ፓኔሉ አማካኝነት የሆነ ኢነርጂ ፕሮዲውስ አደረግን ወይም ጌን አደረግን ማለት ነው። እና እዚህ ጋር ፖዚሽኑ ነው ኮንትሮል የተደረገው። ሌላ ስፒድ ነው። የሆነ ሞሽን የሚያካሄድ ነገር እንቅስቃሴ የሚያካሄድ ነገር የእሱን ስፒዱን ኮንትሮል ማድረግ ሊሆን ይችላል ማለት ነው። ስለዚህ እነዚህ ፊዚካል ቫሪያብሎችን ኮንትሮል እያደረግን የምንሄድበት ነው ማለት ነው ፋንክሽኑ። ስለዚህ ፋንክሽኑ እነዚህም ፊዚካል ቫሪያብሎች ኮንትሮል ያደርጋል ማለት ነው። ስለዚህ ኮምፖነንትና ፋንክሽኖችን በዚህ መልክ እናያቸዋለን ማለት ነው። ሌላኛው ኮንትሮል ሲስተም መስት ሃቭ ኢንፑት አውትፑት ዌይስ ቱ አቺቭ ኢንፑት ኤንድ አውትፑት ኦብጀክቲቭስ ኤንድ ኮንትሮል አክሽን። ስለዚህ ሁሌም አንድ ኮንትሮል ሲስተም የሆነ ኢንፑት ይኖረዋል። ከዚያ ያ ኢንፑት አውትፑት ላይ የሚጠበቅ አለ። ያን አውትፑት አቺቭ ማድረግ መቻል አለበት ማለት ነው። ስለዚህ አውትፑታችን ላይ አሁን ለምሳሌ ቴምፕሬቸር ሴንሰር ከሆነ ኢንፑታችን ምንድን ነው? ኢንፑታችን እንትን ነው የሚሆነው ማለት ነው። ቴምፕሬቸሩ ነው ሜንቴን ማድረግ የተፈለገው ቴምፕሬቸር ነው። አውትፑት ላይም ቴምፕሬቸር ነው ሜጀር የምናደርገው ማለት ነው። ያ አለ። የተለያዩ አይነቶች አሉ ኮንትሮል ሲስተሞች እና ኢንፑታቸውን ተጠቅመን አውትፑት የሆነ አውትፑት ጌን ማድረግ ነው እና ያን አውትፑት ጌን ለማድረግ በመሀላቸው የተለያዩ ኮምፖነንቶች ይገባሉ። እነዛን በውስጡ ይዛል ማለት ነው። ስለዚህ ኮንትሮል ሲስተም ካን ኦልሶ ቢ ዲፋይንድ አስ ኤ ሲስተም ዊች ኮንሲስትስ ኦፍ ዋት ነምበር ኦፍ ኮምፖነንትስ ኮኔክትድ ቱጌዘር ቱ ፐርፎርም ኤ ስፔሲፊክ ፋንክሽን ኢን ዊች ዘ አውትፑት ኢዝ ኮንትሮልድ ባይ ዘ ኢንፑት። ስለዚህ አውትፑታችን በኢንፑታችን ኮንትሮል እናደርገዋለን ማለት ነው። እዚህ ጋ ያለው ስቴትመንትን ስናብራራ ላይ ባወራነው መሰረት ነው ማለት ነው። ስለዚህ የሆነ ኢንፑት ይሰጠዋል፣ ከዛ የሚጠበቅ አውትፑት አለ። በመሀል ላይ ኮምፖነንቶች አሉ፣ ቅድም ያልናቸው ኮንትሮለር፣ አክቹዌተር፣ ፕላንት እና ፊድባክ የምንላቸው ማለት ነው። ስለዚህ እነዚህ ነገሮች የምንፈልገውን አውትፑት ሜንቴን እንድናደርግ ወይም እንድናገኝ ያግዙናል ማለት ነው። ስለዚህ ኢንትሮዳክሽኑን በዚህ ልክ እናያለን ማለት ነው። ከዛ በመቀጠል ወዴት እንሄዳለን? አሁን ወደ ክላሲፊኬሽን ኦፍ ኮንትሮል ሲስተም። ስለዚህ ኮንትሮል ሲስተምን ክላሲፋይ እናደርገዋለን ማለት ነው። ቅድም እንዳልኳችሁ ኮንትሮል ሲስተም ክላሲፋይ የሚደረገው በብዙ መልኩ ነው። ነገር ግን ኮንትሮል ሲስተም ለምንለው ኮርስ ሁለት ኮርሶች አሉ፣ በሁለት ሴሚስተር የሚወሰዱ። አንደኛው ኖርማል ኮንትሮል ሲስተም ነው፣ ሌላኛው ደግሞ ሞደርን ኮንትሮል ሲስተም ነው። ስለዚህ ሁለቱም ፎከስ የሚያደርጉት ኦፕን ሉፕ እና ክሎዝድ ሉፕ ኮንትሮል ሲስተም ላይ ነው። ስለዚህ ሜን ፎከሳችን እኛ ያደረግነው ሁለቱ ታይፕ ኦፍ ኮንትሮል ሲስተሞች ላይ ነው ማለት ነው። ስለዚህ የመጀመሪያው ምንድነው? ኦፕን ሉፕ ኮንትሮል ሲስተም ነው ማለት ነው። እዚህ ጋር በዲያግራሙ እንደምናየው ኢንፑት አለ። ያ ኢንፑት ለኮንትሮለሩ ይሰጣል። ስለዚህ ኮንትሮለሩ ኮንትሮልድ የሆነ ሲግናል ለአክቹዌተሩ ይሰጣል ማለት ነው። ስለዚህ እዚህ ጋር በኮንትሮለሩ እና በፕላንቱ መሀል አክቹዌተር አለ ባይ ዘ ወይ። ስለዚህ ከዛ በኋላ ያ አክቹዌተር ደግሞ አክቹዌቲንግ ሲግናል ለፕላንቱ ይሰጠዋል። ከዛ አውትፑቱ የሚፈለገው አውትፑት ጌን ይደረጋል ወይም አቺቭ ይደረጋል ማለት ነው። እና ይሄን ኦፕን ያስባለው ዋናው እንትን ምንድን ነው? አውትፑቱ ለኮንትሮለሩ አሲምፑት አይሰጠውም። ወይም አውትፑቱ ላይ ሴንሰር ገጥመን ወይም ሴንሰር ነገር አስቀምጠን ፊድ እየተደረገ ባክ አይደረግም ማለት ነው። ለኮንትሮለራችን አሲምፑት አይገባለትም። ስለዚህ ኢረሩ ምናምን ቼክ አይደረግም ማለት ነው። አሁን ለምሳሌ ቅድም ያልኩት ቀላል ኤግዛምፕል የቴምፕሬቸር ኮንትሮል፣ ያው እሱም ማነሳው በጣም ፋሚላር የሆነና ቀለል ያለ ስለሆነ ለመረዳት። ስለዚህ እዛ ጋር ቴምፕሬቸራችን የቤታችን ቴምፕሬቸር ሲቀዘቅዝ ኦፕን ሉፕ ከሆነ ሲስተሙ በቃ ምንም እንትን አይልም ማለት ነው። ስቴብል የሆነ አውትፑት ነው የሚያወጣለን። እሱ የሚያወጣው ኮይሉ በ27 ዲግሪ ሴልሽስ እንዲሞቅ ያደረግና ኮይሉ ጋር ያለውን ቴምፕሬቸር 27 ዲግሪ ሴልሽስ አድርጎ የቤቱን ቴምፕሬቸር በ27 ዲግሪ ሴልሽስ እንዲሆን ነው የሚያደርገው። ስለዚህ የቤቱ ቴምፕሬቸር በ27 ዲግሪ ሴልሽስ እንዲሆን ኮይሉ የሆነ መሞቅ ያለበት ቴምፕሬቸር አለ ማለት ነው። ስለዚህ በዛ ቴምፕሬቸር ኮይሉ ሲሞቅ ቤቱ በ27 ዲግሪ ሴልሽስ ላይ ሜንቴን ይደረጋል ማለት ነው። ነገር ግን በር ሲከፈት፣ ጦር መስኮት ሲከፈት፣ በቅዝቃዜ ጊዜ ከሆነ ቀዝቃዛ አየር ይገባል፣ የቤቱ ቴምፕሬቸር ይቀንሳል። ስለዚህ ያ መቀነሱን ኮንትሮለሩ ስለማያውቅ፣ ምክንያቱም ከአውትፑቱ ፊድባክ ተደርጎ የተሰጠውን አውትፑት ስለሌለ፣ ስለዚህ ምን ያደርጋል? የአክቹዌተሩ ሂት የሚሆንበት ቴምፕሬቸር ቼንጅ አይሆንም ማለት ነው። በዛው ይቀጥላል። ስለዚህ ስቴብል የሆነ ነው የሚሆነው አውትፑታችን። ስለዚህ እኛ ይበርደናል ማለት ቤቱን በሚፈለገው እንትን መሞቅ አይችልም ማለት ነው።
Nagar gün closed loop biyon noro gün feedback yeterarga error'u check yeterarga controller'u compensate yaragar malatamız. Control signal'u siyavata al actuator'u siysataw ahun ayer kazakaza ayer gabtual selezi ya. Yone temperature'le kaff arga heater'un amuk ilal heater'u kaff bulo simog betum temperature'u ichamral malatam. Selezi eziga open yasbalo mundu no baka feedback system yellow malatam. Output'un le input'u aisettaw ya no baka. Mat output'u as input le controller'u aisettaw. Ziga statement ochu in the open loop control system a reference input is given to the system in order to get the desired output. Selezi ya reference input isetanal zaga qedim yalnu malatnu weyim yona set point isetanal malatnu 25 degree celsius yalnu ya inputachin nu malatnu le controller misetan yan kaza bohala ya input isetwal kaza output le ya yitabekal malatnu bezalik ndimok malatnu betu selezi inputunna outputu bezi melk ittayal malatnu weyim reference input weyim set point isetwal. But the achieved output is not considered by the system for further reference input. ስለዚ አውትፑቱን ግን አስ ኢንፑት አይተከሙም አውትፑቱን ስለዚ አውትፑቱን አስ ኢንፑት አለመጠቀሙ እዛ ጋር አውትፑት ላይ ፍላክቹዌሽን ተፈጥሮ ከሆነ ወይም ሲስተሙ ላይ ፍላክቹዌሽን ተፈጥሮ ከሆነ ኮንትሮለሩ አያቀም ማለት ነው። ስለዚ ኮንትሮለሩ ያን ደሞ ካላወቀ ኮሬክት ማድረግ አይችልም ሲስተሙ ላይ ተፈጠረውን ችግር ማለት ነው። ስለዚ አውትፑቱ አስ ኢንፑት as a reference input the controller አይሰጥም ማለት ነው። the system only consists of two blocks, one is the controller while the other is the controlled process. ስለዚህ ኮንትሮለሩና ፕላንቱ ይኖራናል ማለት ነው። እና ፕላንቱ ድራይቭ የሚደረግበት አክቹዌተር አለን ማለት ነው። ስለዚህ አክቹዌተር አለን ፕላንቱ ድራይቭ የሚደረግበት። ስለዚህ ፊድባክ አይኖርም ማለት ነው ሲስተም ኦፕን ሲሆን ኦፕን በሚሆን ጊዜ ማለት ነው። እሺ according to the required output an input is provided to the controller of the system. ስለዚ በሚፈለገው output ስለዚ 25 degree celsius መውጣት ተፈልጎ ከሆነ ያ degree celsius ለኮንትሮለራችን as input ይሰጣል ማለት ነው። ያው temperature sensor temperature control system ላይ የሚሰጠው as input ያው ለኮንትሮለራችን temperature ነው ማለት ነው። እና ያው እንትን electrical voltage ያው ኮንትሮለሩ እንዲሰራበት ወይ ኮንትሮለሩ እንዲሰራ የሚሰራበት ፋንክሽን እንዲሆን የሆነ ኤሌክትሪካል ቮልቴጅ ይሰጣል። ያ ኮንትሮለር የሚሰራበት 5 ቮልቴጅ ምናምን ሊሆን ይችላል ያ ቮልት ይሰጣል። ግን አስ ኢንፑት ምንጠቀመው ምንናችን ነው ቴምፕሬቸራችን ነው ማለት ነው። ስለዚህ አኮርዲንግ ቱ ዘ ሪኳየርድ አውትፑት አን ኢንፑት ኢዝ ፕሮቫይደድ ቱ ዘ ኮንትሮለር ኦፍ ዘ ሲስተም። ስለዚህ እዛ ጋር 25 ዲግሪ ሴልሺየስ ፈልገን ከሆነ አስ ኢንፑት 25 ዲግሪ ሴልሺየስ ይሰጣል ለኮንትሮለራችን ማለት ነው። ስለዚህ depending on the achieved input the controller generates a control signal which is fed to the processing unit. ስለዚ በሚፈለገው output ደረጃ መሰረት inputu ለማን ይሰጣል ለኮንትሮለሩ ከዛ ኮንትሮለሩ controlled የሆነ signal ለማን ይሰጣል ለአክቹዌተሩ። ስለዚ ለአክቹዌተሩ controlled የሆነ signal ከተሰጠው በኋላ ያ controlled የሆነ signal ደግሞ ምን ያደርጋል controlled የተደረገው signal ለአክቹዌተሩ ይሰጣል አክቹዌተሩ ደግሞ actuating signal systemun actuate actuatorachin as emmesel no motoroch manamun weyim heteroch as emmesel no actuator manalo physical action yaregunna systemun control yaregallo weyim physical action yesetuna systemun control yaregallunaal malatno. thus according to the control signal proper processing is performed and output is achieved. selezi based on control signalu weyim ka controller bemiwotaw signal amakayinet yemifellegaw output ወይም system achieved ይደረጋል ማለት ነው output-ው ላይ በት ይላል. as there is no feedback path present in the system. ስለዚህ ቀደም ብለናል open loop ያሰኘው ምንድነው feedback አለመኖሩ ነው ወይም output-ው as input አይሰጠውም ማለት ነው ለኮንትሮለሩ. ስለዚህ this whether the achieved output is desired or not the input has nothing to do with it. ስለዚህ output-ና input-ን ምንም አይነት እንትን አይኖራቸውም ማለት ነው ማለት አውትፑቱ መጥቶ ፊድ ተደርጎ ለኢንፑቱ አይገባለትም ማለት ነው። ስለዚህ based on the output ኢንፑቱ ምንም ቼንጅ የሚደረግ ነገር የለም በቃ አንዴ ሴት የተደረገ ነው። ስለዚህ ስቴብል ነው እንላለን የኦፕን ሉፕ ሲስተም ባይ ኔቸር ስቴብል የሆነ ሲስተም ነው እንላለን። ስቴብል ስንል እዚህ ጋር ከምን አንፃር ነው አውትፑቱ የሆነ ፍላክቹዌሽን ቢደርስ ወይም ፍላክቹዌሽን ቢፈጠር በኤክስተርናል ወይ ኢንተርናል ዲስተርባንስ አማካኝነት ፍላክቹዌሽን ቢፈጠር አውትፑቱን ቼንጅ ማድረግ አይችልም ማለት ነው
ኢንፑቱን ቫሪ ያረጋ አውትፑቱን ቼንጅ ማረጋ አይችልም ወይም ፊድባክ ተደርጎለት ስለማይገባ ኢረሩ ቼክ የተደረገ ስለማይስተካከል ስለዚህ ሲስተሙ ስቴብል ነው ማለት ነው በቃ የሆነ መጀመሪያ የተሰጠው ውን ነገር ነው የሚያወጣልን ነገር ግን ኤክስተርናል ወይም ኢንተርናል ዲስተርባንስ ሲኖር የሚያስተካክለው ነገር አይኖርም ማለት ነው እና አውትፑት እና ኢንፑት ምንም አይነት ሪሌሽን እንትን አይኖራቸውም ማለት ነው ቼክ መደራረጊያ ሲስተም አይኖራቸውም ምክንያቱም ባክ ስለማይደረግ so this is the reason why we say that in an open loop system the input is independent of the output yes አሁን ባልነው መሰረት ኢንፑቱ ከአውትፑቱ ምንም ዲፔንደንት አይደሉም ማለት ነው ኢንዲፔንደንት ነው ምክንያቱም እዛ ጋር የሚወጣው አውትፑት በቃ የሆነ ሰዓት ላይ ሴት የተደረገው ብቻ ነው ማለት ነው ስለዚህ የሆነ ፍላክቹዌሽን ቢደረግ ቢመጣ ኢንፑቱ ቼንጅ አይደረግም ቤዝድ ኦን ዘ አውትፑት ማለት ነው ስለዚህ ምንም አይነት ዲፔንደንሲ አይኖራቸውም ማለት ነው ኢንፑቱና አውትፑቱ ኢንዲፔንደንት ኦፍ ኢች አዘር ናቸው ኦፕን ሉፕ ሲሆን ክሎዝድ በሚሆን ጊዜ ግን ምንድነው አውትፑቱ እንደገና አስ ሪፈረንስ ኢንፑት ይሰጣዋል ማለት ነው የዛኔ ምን ይደረጋል ሁለቱ ሪሌት ይደረጋሉ ማለት ነው ስለዚህ ዲፔንድ ያደርጋሉ ማለት ነው ስለዚህ እዚህ ጋር ግን አይደረግም It has no chance to adjust the input when the output shows variation from the expected value. ስለዚህ አውትፑቱ ከሆነ expected ወይም ከሚፈለገው value fluctuate ሲያደርግ በዲስተርባንስ አማካኝነት ኢንፑቱ ምንም አይነት change አይደረግለትም ማለት ነው። ምክንያቱም እዛ ጋር አውትፑቱ ላይ ዲስተርባንስ መፈጠሩን የሚነግረው ሲስተም የለም። ያ ሲስተም ፊድባክ የምንለው ሲስተም ነው ማለት ነው። ስለዚህ open loop ላይ ፊድባክ ሲስተም የለውም ወይም አውትፑቱ as a reference input as a reference ለኮንትሮለሩ አይሰጠውም ማለት ነው ስለዚህ በዛም ምክንያት አውትፑት ላይ የሚፈጠር ዲስተርባንስ ወይም ፍላክቹዌሽን ሲኖር ምንም አይነት ሲግናል ለኮንትሮለሩ አይሰጥም ስለዚህ ያ ነገር አሴ ፊድባክ ባለመሰጠቱ ምክንያት ኮንትሮለሩ ስቴብል የሆነ አውትፑት ነው የሚያወጣው ማለት ነው ግን ያ ስቴብል የሆነ አውትፑት የሚፈለገውን ፋንክሽን እየሰራ አይደለም ስለዚህ ኦፕን ሉፕ ይሄ ነው ማለት ነው በቃ ኦፕን ሉፕ ላይ ምንድነው ፊድባክ የለውም ባጭሩ አውትፑቱን ሴንስ ያረገ ወይም አውትፑቱን ቼክ ያረገ ለኢንፑቱ አይሰጠውም ማለት ነው ስለዚህ ኦፕን ሉፕን በዚህ መልክ አየነው ማለት ነው ኔክስት ስለዚህ ኤግዛምፕልስ ኦፍ ኦፕን ሉፕ ኮንትሮል ሲስተም ስለዚህ ያው ነካክተናቸዋል አንዳንዱን እስቲ እዚህ ጋር በደንብ እናያቸዋለን ማለት ነው የኦፕን ሉፕ ኮንትሮል ሲስተም ኤግዛምፕሎች ብዙ ኤግዛምፕሎች አሉ ግን ለዛሬው ሌክቸራችን ወይም ለአስ ያው ለጥናት ያህል እናንተም እንዲያግዛችሁ አሪፍ የምንላቸውና ኮመን የምንላቸውን ይዘን ቀርበናል የመጀመሪያው ትራፊክ ላይት ኮንትሮል ሲስተም ነው ሌላኛው ዋሺንግ ማሽን ስለዚህ ዋሺንግ የልብስ ማጠቢያ ማሽኖች እና ክሎዝ ድራየር ማሽን ስለዚህ ክሎዝ ድራየር የልብስ ማድረቂያ ማሽኖች ማለት ነው ስለዚህ እነሱን አሁን ላይ ያሉት ማለት ነው አብዛኞቹ ያሉት ምንድናቸው ኦፕን ሉፕ ኮንትሮል ሲስተም ናቸውና እንዴት ነው ኦፕን ሉፕ ያልናቸው ወይም እንዴት ነው የሚሰሩት የሚለውን እናያለን ማለት ነው ተራ በተራ እሺ ወደ ትራፊክ ላይት ኮንትሮል ሲስተም ስንመጣ the three signals are generated by the controller is time dependent ናቸው three signal ያለ ነው እዚህ ጋር አክቹአሊ አሁን ላይ ፔዳስትሪያን ነው አሁን ላይም ሳይሆን ነበር መጀመሪያ ፔዳስትሪያን የእግረኛም ሲግናል አለ አይደል የእግረኛውን እለፍ ቁም ምናምን የሚለው እነሱም አሉ አራት ነው አሁን ላይ እንኳን ግን በአብዛኛው ሶስቱን ነው የምናውቃቸው ማለት ነው አይደል ብዙ ጊዜ የሚታዩት ቀይ ቢጫና አረንጓዴ ማለት ነው እነሱ ናቸው ስለዚህ እነዚህ ግን ምንድነው ታይም ዲፔንደንት ናቸው ማለት እዚህ ጋር ስለዚህ ኮንትሮለር ሰርኪዩታችን ምንድነው የሆነ ታይመር ሰርኪዩት ነው ማለት ነው ለሱ የሚሰጠው ኢንፑት የሆነ ታይም ነው ማለት ነው ለሆነ ታይም ዱሬሽን ቢጫዋ ኤልኢዲ እንድትበራለን ለሆነ ታይም ዱሬሽን ቀዩዋ እንድትበራለን ለሆነ ታይም ዱሬሽን ግሪኑ ኤልኢዲ ወይም አምፖል እንዲበራለን ማድረግ ነው ያ ነው ስለዚህ ታይም ዲፔንደንት ነው ኮንትሮለራችን እሺ when the traffic signal is installed at the crossing then each signal is displayed by the controller timely ያው እንዳልነው ማለት ነው independent of the traffic density present at the route ስለዚህ ይሄ ማሽኑ open loop control open loop የሆነ traffic light control system ሲሆን ማለት ነው ይሄ ማለት በቃ በአግራችን ያሉት ሁሉ ማለት አልችልም ሁሉን እርግጠኛ ሆኜ መናገር ባልችልም ግን አብዛኞቹ እናያቸው ምንድናቸው open loop ኮንትሮል ሲስተም ይሁን ትራፊክ ላይት ሲስተሞች ናቸው እዛ ጋር ኦፕን ሉፕ ያሰኘው ምንድነው አሁን ብዙ ጊዜ ትራፊክ ላይቶች መንገድ ዳር ላይ ኢንስታል ሲደረጉ ለምሳሌ የሆነ መገናኛ አካባቢ የሆነ ትራፊክ ላይት
በትራፊክ ላይት አማካኝነት የሚሰራ ሲስተም ካለ ወይም ትራፊክ ላይት እዛ ጋር ሲገጠምለት ጥናት ይደረጋል መጀመሪያ ማለት ነው። ስለዚህ እዚህ ጋር ያለው ትራፊኩ እንዴት ነው ዴንሲቲው ምን ያህል ነው የሚለው ጥናት ይደረግና ማለት ነው። ስለዚህ ለዚህ ያህል ታይም ወይም ለዚህ ያህል ለምሳሌ ለአንድ ደቂቃ ያህል ቀይ መብራት ቢበራ አብዛኞቹ መኪናዎች ያልፋሉ ወይም ትራፊኩ ይሳለጣል የሚለው ተጠንቶ ይታወቃል ማለት ነው። ስለዚህ የሆነ ታይም ላይ ይጠናል ማለት ነው። ከዛ ቤዝድ ኦን በዛ ጥናት ወይም በዛ ጥናት አማካኝነት ምን ይደረጋል? ሴት ይደረጋል። ኮንትሮለሩ ቀይ መብራት ያለበት ለአንድ ደቂቃ ነው፣ ቢጫ ለሆነ ያህል ሰከንድ፣ ዘን አረንጓዴ ለዚህ ያህል ደቂቃ ተብሎ በተጠናው መሰረት ታይመሩ ሴት ይደረጋል ማለት ነው። ኢንፑቱ ላይ ታይም ይሰጠዋል። ያው ኮንትሮለራችን እዛ ጋር የሚሆነው ታይምን ኮንትሮል የሚያደርግ ነገር ነው ወይም ታይመር ነው ማለት ነው ብዙ ጊዜ። ስለዚህ ኦፕን ሉፕ ሲሆን ግን አሁን ከረንት ያለውን ትራፊክ ዴንሲቲ አሁን እዛ ጋር ሆነን ከሆነ እዛ ጋር ያለውን ትራፊክ ዴንሲቲ ቼክ እያደረገ ምን ያደርጋል? ኢንፑቱን ያስተካክሏል። እዛ ጋር ቀይ መብራት ያለበት መጀመሪያ ሲጠና ለአንድ ደቂቃ ነው። ምክንያቱም በዛ በአንድ ደቂቃ ውስጥ የዚህን ያህል መኪና ለምሳሌ አንድ 20 መኪናዎች ይመጣሉ ብሎ ጥናቱ ላይ ተጠንቶ ይሆናል መጀመሪያ። አሁን ለምሳሌ 50 መኪና ከመጣ ስለዚህ በአንድ ደቂቃ 50 መኪናው ሙሉ አያልፍም ማለት ነው አይደል? ስለዚህ ይሄ አሁን ላይ ከረንት ላይ ያለን የትራፊክ ዴንሲቲ ነው። ስለዚህ ክሎዝድ ሉፕ ቢሆን ግን ምን ይሆናል? እዛ ጋር የመኪናውን ብዛት ቼክ የሚያደርግ ሴንሰር ይኖረናል ማለት ነው። ስለዚህ ያ ሴንሰር ቼክ እያደረገ ምን ያደርጋል? ኢንፑታችን ላይ እንትኑን ለታይመሩ የሚሰጠውን ጊዜ ይጨምረዋል ማለት ነው። መጀመሪያ ለአንድ ደቂቃ ተብሎ ከሆነ ለአንድ ደቂቃ የተሰጠው ለ20 መኪናዎች ነው። አሁን ግን 40 መኪና ለምሳሌ መጥቶ ከሆነ ኮንትሮለራችን ጋር አውትፑታችን ላይ የሚኖረን እንትን ፊድባክ ስለሚደረግለት ስለዚህ ኮንትሮለራችን ወይም ታይመር ሰርኪታችን በፊት 20 መኪና ያለ ይህን ያልተሰጠዋል 40 ሲሆን 2 ደቂቃ እንዲሆን አድርጎ ይሰጠዋል ማለት ነው። ስለዚህ ይሄን አያደርግም። አሁን ላይ ያለን የትራፊክ ሲስተም ላይቶች ይሄን አያደርጉም። በቃ አንዴ ሴት በተደረገው ነው ስቴብል የሆነ አውትፑት ነው የሚሰጡ። ስለዚህ እዛ ቦታ ላይ በተጠናው ጥናት መሰረት ለአንድ ደቂቃ ከሆነ ቀይ የሚበራ ለአንድ ደቂቃ ምንም አይነት መኪና ያምጣ ለአንድ ደቂቃ ቀይ ይበራል፣ ከዛ በኋላ ይጠፋል፣ ከዛ መኪናው ይቆማል ማለት ነው። ስለዚህ ከረንት ዴንሲቲውን እዛ ጋር ያለ ትራፊክ ዴንሲቲ ቼክ አያደርግም ማለት ነው። ስለዚህ በዛ ምክንያት ይህን ኦፕን ሉፕ ነው እንላለን ማለት ነው። እሺ እሺ። ስለዚህ ባወራነው መሰረት ሲምፕሊ አፍተር ኤ ዲፊኒት ታይም ኢንተርቫል አኮርዲንግ ቱ ዘ ኢኒሻሊ ፕሮቫይድድ ኢንፑት ዘ ሲስተም ኢዝ ጀነሬቲንግ ዘ አውትፑት። ስለዚህ አውትፑቱን ጀነሬት የሚያደርገው ወይም እዛ ጋር የላይቶች የሚበሩትን በቃ ቤዝዶን መጀመሪያ ሴት በተደረገው ነው ማለት ነው። መጀመሪያ ጥናት በተደረገው ሴት በተደረገው አውትፑታችን ላይ አምፖሎቹ ይበራሉ ማለት ነው ለሆነ ያህል ታይም። ስለዚህ በኦፕን ሉፕ ጊዜ ሲሆን ምንድን ነው በቃ መጀመሪያ ሴት የተደረገው ነው ማለት ነው። ያለው እዛ ጋር ከረንት ላይ ያለው እንትን ቼክ አይደረግም፣ ከረንት ላይ ያለው የትራፊክ ዴንሲቲ ማለት ነው። ዘ አውትፑት ኦፍ ትራፊክ ላይት ሲስተም ኢዝ ዘ ኦን ኦር ኦፍ ኦፍ ዘ ስሪ ላይትስ ፎር ሳም ዱሬሽን ዘ ኢንፑት ኢዝ ኢንዲፔንደንት ኦፍ ዘ አውትፑት። ስለዚህ ይሁን ኢንፑቱ አሁንም ምንድን ነው ከአውትፑቱ ጋር ዲፔንድ አያደርግም። በቃ አንድ ሴት የተደረገ ኢንፑት አለ፣ ከዛ ለዛ ኢንፑት የሚወጣው ወይም ላይቶቹ ኦን ኦፍ የሚሆኑበት ዱሬሽን አለ። ስለዚህ ያ ነው አውትፑታችን፣ ላይቶቹ ኦን ኦፍ ይሆናሉ ማለት ነው። ስለዚህ አሁን ላይ ያለውን ትራፊክ ቼክ ስለማያደርግ እያደረገ ለኢንፑቱ በፊድባክ አማካኝነት ስለማይሰጠው ኢንፑቱና አውትፑቱ ምንም አይነት ዲፔንደንሲ የላቸውም ማለት ነው። በቃ መጀመሪያ ሴት የተደረገውን ነገር ነው አውትፑቱ ላይ የምናገኘው ማለት ነው። ስለዚህ ይሄ ነው ትራፊክ ላይት ኮንትሮል ሲስተም የምንለው። ስለዚህ እዚህ ጋር ዲዛይርድ ታይም አለ ለሪሌያችን አሁን እዚህ ጋር ሪሌውን ነው ማለት ነው አሴ ኮንትሮል የተጠቀመው። ከዛ እንትኑ ሪሌው የሚሰራበት የሆነ ቮልቴጅ አለ። ስለዚህ ያ ፓወር ኢንፑት ይሰጠዋል እንደገና። ከዛ አስ ኢንፑት ዋናው ኢንፑታችን ምንድነው ዲዛይርድ ታይማችን ነው ማለት ነው። ለኮንትሮለሩ የሚሰጠው ፓወሩ ሪሌው እንዲሰራበት ፋንክሽን እንዲሆን ያስፈልገዋል፣ ዝም ብሎ አይሰራም። ስለዚህ ያ ነው። ከዛ ፋይናሊ ላይቶች አሉ፣ ላይቶች ይበራሉ ይጠፋሉ ማለት ነው። ከዛ አክቹዋል ትራፊክ ኮንትሮል ይደረጋል ወይም አውትፑታችን ይኖረናል መጨረሻ ላይ ማለት ነው። ስለዚህ ግን አውትፑታችን ከኢንፑታችን ምንድን ነው ኢንዲፔንደንት ነው፣ ይሄ ነው ማለት ነው። እሺ፣ ሌላኛው ክሎዝ ድራየር ማሽን የልብስ ማድረቂያ ማሽን ማለት ነው። ዘ ኮንሰፕት ኦፍ ኦፕን ሉፕ ሲስተም ኢዝ ዩዝድ ኢን አውቶማቲክ ክሎዝ ድራየር ማሽን ቢኮዝ ኢት ዳዝ ኖት ዲፔንድ ኦን ዘ አውትፑት ዛት ኢዝ ኢት ዊል ስቶፕ አኮርዲንግ ቱ ዘ ሴት ታይም
no matter what the condition of the clause is. You see? አያችሁ? ምንድነው አሁን ለምሳሌ ቤታችን ውስጥ ምናምን ያሉት በተለያዩ ቤቶች ውስጥ ያሉት ወይም ላውንደሪ ቤቶች አካባቢ ያሉት አብዛኞቹ ያው የቆዩ ሲስተሞች አሁን ላይ ተቀይሮ ከሆነ ብዙም አፕዴት የለኝም ግን አብዛኞቹ የልብስ ማድረቂያዎች ምንድናቸው የሆነ ታይም ሴት እናደርግላቸዋለና ከዛ ከሆነ ሴት ታይም በኋላ ሮቴሽኑ ኦር ወይም ሆት ኤር መለቀቁ ይቆማል ማለት ነው ግን ልብስ መድረቅ አለመድረቁን ቼክ የሚያደርግልን ሲስተም የለም ማለት ነው ስለዚህ የሆነ ሞይስቸር ሴንሰር ተገጥሞለት ቢሆን ግን ለነገሩ ምንድነው ቢሆን ኖሮ ግን ምንድነው የልብሱን ሞይስቸር ቼክ ያደረገ የተሰጠውን ታይም ለስፓይን የሚያርግበት ወይም ሆት ኤር የሚለቀቅበትን ታይም ምን ያረጋል ቼንጅ ያረጋል ማለት ነው አሁን ለምሳሌ 10 ደቂቃ ተሞልተለው ከሆነ ለኮንትሮለራችን ስለዚህ አፍተር 10 ደቂቃ በኋላ አክቹዌተሩ ይቆማል ማለት ነው ያ አክቹዌተር ሆት ኤር መልቀቅ ሊሆን ይችላል ወይ ስፓይን ማድረግ ሊሆን ይችላል ስለዚህ ከ10 ደቂቃ በኋላ ምን ይሆናል ስቶፕ ያደርጋል ማለት ነው ሲስተሙ ልብሱ ይድረቅ አይድረግን ምንም ቼክ የሚያደርገው ነገር የለም ግን ልብሱ መድረቅ አለመድረኩን ቼክ የሚያደርግ ሲስተም ግን ቢገጠምለት ያ ነገር ክሎዝድ ሉፕ ሆነ ማለት ነው ስለዚህ እዛ ጋር የልብሱን መድረቅ ቼክ ያደርገዋል ማለት ነው ቼክ ያደረገ ለኮንትሮለራችን ይሰጣል ለኮንትሮለራችን በሚሰጥ ጊዜ ስለዚህ ልብሱ ካልደረቀ ታይም ዱሬሽኑ ይጨምራል ማለት ነው እስከሚደርቅ ስለዚህ በዛ መሰረት ያ ሲስተም ክሎዝድ ይሆናል ነገር ግን አሁን ላይ ያሉት ማድረቂያዎች ምንድናቸው በቃ የሆነ ታይም ሴት ይደረጋል በዛ ታይም ውስጥ ሞተሩ ስፓይን ያደርጋል ኦር ሆቴል ይለቀቅበታል ስለዚህ ይድረቅ አይድረቅ ያ ጉዳይ አይደለም ማለት ነው ስለዚህ በዛ ምክንያት ፊድ አውትፑት ላይ ያለው የሞይስቸር ኮንተንት ፊድባክ ተደርጎ ለኢንፑቱ አይሰጠውም ማለት ነው በዛ ምክንያት እንት ነው ኦፕን ሉፕ ሲስተም ነው ማለት ነው ስለዚህ ታይመር አለን ያ ኮንትሮለራችን ታይመራችን ነው ስለዚህ ኢንፑት ምን ሰጠው ምንድነው ዲዛይርድ ታይሙ ማለት ነው ለዚህ ናይል ታይም ሆቴል እዚህ ጋር ሂቲንግ ኤሌመንት ነው ያየነው አክቹዌተራችን ስለዚህ ለሂተሩ ለዚህ ናይል ታይም ምን መሆን አለበት ሆት ኤር መልቀቅ አለበት ስለዚህ ብለን የሆነ ታይም ዲዛይርድ ታይም ይሰጣል አስ ኢንፑት ማለት ነው ከዛ ሂተሩ ለዛ ታይም ያህል ግሎ ያረጋል ወይ ምን ያረጋል ሙቀት ይለቃል ማለት ነው ከዛ በኋላ ሂት ለክሎዙ ይሰጣል ከዛ የሚፈልገው ድራይነስ ይወጣል ነገር ግን አሁን እዚህ ጋር ድራይነሱ ቼክ አይደረግም ማለት ምን ያህል ድራይ ወይም ምን ያህል ደረቀ የሚለው ምን አይደረግም ቼክ አይደረግም ስለዚህ በዛ ምክንያት ልብሱ ይድረቅ አይድረቅ ኮንትሮለሩ ምንም ቼክ የሚያረጋው ነገር የለም ማለት ነው ምክንያቱም አውትፑቱ ፊድባክ ተደርጎ ለኢንፑቱ አይሰጥም ከዛ ከተፈለከ 10 ደቂቃ በኋላ ሂተሩ ሂት መልቀቅ ያቆማል ከዛ በኋላ ልብሱ ይድረቅ አይድረቅ ኮንትሮለሩ የሚያቆም ነገር ስለሌለ ስለዚህ ሲስተሙ ያቆማል ማለት ነው ክሎዝድ ቢሆንስ ኖሮ ክሎዝድ ቢሆን ኖሮ እዛ ጋር የሚኖረው ሞይስቸር ኮንተንታችን መጨረሻ ላይ ድራይነሱ ማለት ነው ፊድባክ ተደርጎ ለታይመሩ አሲምፑት ይሰጣል ስለዚህ ያ የሞይስቸር ኮንተንት የታየ ታይሙ የሂተሩ የሚቆይበት ታይም ይጨምራል ማለት ነው ስለዚህ ካልደረቀ ታይሙ ይጨምር 10 ሚኒት ሴት አርጋለ ከሆነ ወደ 15 ሚኒት ከፍ ያደርጋል እንዲደርቅ እስኪደርቅ ማለት ነው ግን አሁን ላይ ያሉት ክሎዝ ድራየሮች ድራየር ማሽኖች ምንድናቸው አብዛኞቹ ኦፕን ሉፕ ሲስተም ናቸው ወይም ድራይነሳቸው ቼክ አይደረግም ማለት ነው አውትፑታቸው አሲምፑት ለኮንትሮለሩ አይሰጥም ማለት ነው ባጭሩ for an automatic washing dryer to work and dry the clothes we prefix the time which is needed by our clothes to dry off ስለዚህ ልብሱ የሚደርቅበት ታይም ይታወቃል አይደል ስለዚህ የሆነ ልብስ የሚደርቅበት ታይም ይታወቃል በሆነ ታይም ዱሬሽን ውስጥ ሊደርቅ ይችላል ተብሎ አቨሬጅ የሚሰራ ታይም ይኖራል ወይም ጊዜ ይኖራል በዛ ታይም ሬንጅ ውስጥ የሆነ ቴምፕሬቸር ያህል እዛ ላይ ሆት ኤር ብንለቅበት ወይም ስፓይን ብናረጋው ልብሱ ይደርቃል የሚለው በተጠናው ጥናት መሰረት ወይም ባለው አቨሬጅ የሙቀት ጊዜ ቆይታ መሰረት ለዛ ልብስ ይሰጣል ግን በዛ ደቂቃ ውስጥ ካልደረቀ ታይም ኮንትሮለራችን ምንም ማድረግ አይችልም ማለት ነው ምክንያቱም መድረቅ አለመድረቁን ቼክ አያደርገውም በቃ ኮንትሮለሩ የተሰጠው ምንድነው በ10 ደቂቃ ውስጥ ይሄ ሸሚዝ ይደርቃል ተብሎ ነው የተሰጠው ስለዚህ እሱ መድረቁን ነው የሚያውቀው ምክንያቱም አውትፑት ላይ ፊድባክ ተደርጎ የሚሰጥ ምንም አይነት ኢንፑት ስለሌለው ማለት ነው
The actual output of the system is the dryness of the clothes. ስለዚህ dryness of the clothes ነው ማለት ነው። dryness ያው measure የሚደረገው moisture-ን check በማድረግ ነው ምን ያደረቀ የምንለው። The input is independent of the output. ስለዚህ እዛ ጋር የሚሰጠው desired time ምንድነው? independent ነው ምክንያቱም output ወይም actual dryness-ው feedback ተደርጎ ለcontroller አይሰጥም። feedback ተደርጎ ቢሰጠው ግን ምን ያደርጋል? desired time-ን input የሚደረገውን time ሂተሩ የሚቆይበትን ታይም ቼንጅ ያደርጋል ማለት ነው። ኮንትሮለሩ ኤረር ሲግናሉን እየወሰደ ስለዚህ ታይሙን ያልደረቀ ከሆነ ታይሙን ጨምሮ ሂተሩ ለረጅም ሰዓት እንዲቆይ በማድረግ ልብሱ እንዲደርቅ ያደርጋል ማለት ነው። ያ ነው እንግዲህ ክሎዝ ድራየር ኦፕን ሲስተም ነው የምንለው በዚህ አማካይነት ነው አብዛኞቹ ማለት ነው። ግን ስለዚህ ድራይነሱን ቼክ የሚያደርግ ወይም ሞይስቸሩን ቼክ የሚያደርግ ሴንሰር አውትፑት ላይ ተገጥሞ ያ ለ ኮንትሮለራችን ፊድባክ የሚደረግ ከሆነ ግን ምንድነው ያው ክሎዝድ ሆኗል ማለት ነው። ስለዚህ በዚህ መሰረት ነው እሺ ያው እነዚህም ሁለቱም በዚህ መልኩ ካየን ያው በቂ ነው። ወደ ቀጣዩ ስንሄድ ያው አድቫንቴጅ እና ዲስአድቫንቴጅ ኦፍ የዚህ ኦፕን ሉፕ ኮንትሮል ሲስተም የሚለውን እናያለን ማለት ነው። አንደኛ ምንድነው ሲምፕሊሲቲ ኢን ኮንስትራክሽን ኤንድ ኢዚ ኦፍ ሜንቴናንስ ነው እንዳልነው ምንድነው እዚህ ጋር ያው ብዙ ጊዜ ሴንሰር ሰርኪቶችን አርስ እናደርግ ወይም ፊድባክ ሲስተሞችን አርስ እናደርግ የሲስተሙ ወይም የኮንትሮል ሲስተም ኮምፕሌክሲቲው ይጨምራል ማለት ነው። ወደፊት ያከፈስነ ትራንስፈር ፋንክሽን ምናምን እንላቸው ነገሮች አሉ። እዚህ ኦፕን ሉፕና ክሎዝድ ሉፕ ሲሆን ትራንስፈር ፋንክሽኑን ክሎዝድ ሉፕ ላይ ትንሽ ለማውጣት ከኦፕን ሉፑ ትንሽ ምን ይሆናል ትንሽ ኮምፕሌክስ ይሆናል ይሰራል። በእርግጥ ግን ያው ፊድባክ ሲስተሙ ሲገባ ያው ኮምፕሌክሲቲው ይጨምራል ማለት ነው። ዝም ብለን እንኳን ብናይ ኮምፖነንቱ ይቀንሳል ኦፕን ሲሆን ፊድባክ የለውም ባጭሩ። ስለዚህ አሁን ፊድባኩ ሲገባ የሆነ ኮምፕሌክሲቲ ይጨምራል። ስለዚህ ለሜንቴናንስም ያው ኮምፖነንቶቹ ሲበዙ ሜንቴናንስ ኢዚነቱ ምን ይሆናል ይቀንሳል ይላል። አሁን ግን ኦፕን ሉፕ ሲሆን ሜንቴን ለማድረግ እያንዳንዱ ኮምፖነንት ኢዚ ነው ማለት ነው። ዲው ቱ ሌዘር ነምበር ኦፍ ዩኒትስ ሌዘር ነምበር ኦፍ ዩኒትስ ትንሽ ቢሆኑ አማካይነት ዩኒቶቹ ትንሽ ስለሆኑ ኦቨር ኦል ሲስተም ኢዝ ምንድነው ኢኮኖሚካል ነው። ስለዚህ ኢኮኖሚካል ስንል ምንድነው ኮስታችን ሞር አይሆንም ማለት ነው። ከዛኛው አንፃር ስናይ ክሎዝድ ሉፕ በሚሆንበት ጊዜ ለምሳሌ አሁን አንድ ክሎዝ ድራየርን ኦፕን ሉፕ ሆኖ ማሽን ተሰርቶ ሲመጣና ክሎዝድ ሉፕ ሆኖ ማሽን ተሰርቶ ሲመጣ ኮስቱ እኩል አይሆንም ማለት ነው። እዛ ጋር ቢያንስ በትንሹ ፊድባክ የሚያደርግ ሴንሰር ይገጠምለታል ለክሎዝድ ሉፕ የልብስ ማድረቂያ ማሽን ማለት ነው። ስለዚህ በሴንሰሩ እዛ ጋር በሚገጠመው በክሎዝድ ሉፕ አማካይነት ብሩ ይጨምራል ማለት ነው። ነገር ግን ኦፕን ሉፕ ሲሆን ፊድባክ ሲስተም ስለማይኖረው ብሩ ይቀንሳል ማለት ነው። ስለዚህ ሌስ ነው ማለት ነው። ሃይሊ ስቴብል ኦፕሬሽን እዚህ ጋር ስቴቢሊቲን ስናወራ እንዴት ነው የሚወጣው አውትፑት ሁሌም ኢንፑቱ ላይ እንደዛ የሚወጣው አውትፑታችን ፍላክቹዌሽን ቢኖር ማለት ነው። ፍላክቹዌሽን ቢኖር ምንም አይቀየርም ማለት ነው። የሚወጣው አውትፑት በቃ ቅድም የተሰጠው ኢንፑቱ ላይ የተሰጠው እንዲወጣ የተፈለገው አውትፑት ነው ሁሌም የሚወጣው ማለት ነው። ይህ ማለት ምንድነው ቅድም እስከ ቅድም ይያልን ፋሚሊያር ኤግዛምፕላችን ቴምፕሬቸር ኮንትሮል ሲስተም ላይ በሩ ሲከፈት ኦር ኢንተርናሊ የሆነ ፕሮብሌም ሲያጋጥሙ ኮንትሮሊንግ ሲስተሙ ራሱ ማለት ነው ዛጋ ቤቱ ላይ የሆነ ለምሳሌ ቅዝቃዜ ቢገባ የቤቱ ቴምፕሬቸር ምን ሆነ ማለት ነው ቀነሰ ማለት ነው አይደለ። ስለዚህ ያ በመቀነሱ ምክንያት ሂተሩ የሚያወጣው ቴምፕሬቸር እንትን አይልም፣ ግን ዛጋ ቤቱ ይቀዘቅዛል። ኮንትሮለሩ ግን እንዲያወጣ ሂተሩ የሚያደርገው በተፈለገው ቴምፕሬቸር ብቻ ነው ማለት ነው። ስለዚህ ሁሌም ስቴብል ነው ማለት ነው የሚወጣው ነገር። ፍላክቹዌሽን ቢፈጠርም አውትፑቱ ቼንጅ አይሆንም ማለት ነው። የሆነ ፍላግ ወይም የሆነ ዲስተርባንስ ቢፈጠር ማለት ነው። በዛ ሴንስ ነው አሁን ስቴብል ነው ስንል ማለት ነው። በቃ እዛ ጋር ሂተሩ የሚያወጣው ቴምፕሬቸር ምን አይሆንም ወይም ሂተሩ የሚሞቅበት ቴምፕሬቸር ቼንጅ አይሆንም። ነገር ግን ክሎዝድ ቢሆን ኖሮስ እዛ ጋር በሩ ተከፍቷል፣ አሁን ቀዝቅዟል። ስለዚህ አውትፑታችን ላይ ሴንሰር ስላለ የቤቱን ቴምፕሬቸር ሴንስ ያደርጋል። ያ ቴምፕሬቸር ለኮንትሮለሩ አስ ኢንፑት ይሰጠዋል። ስለዚህ አሁን ስለቀዘቀዘ ወይም ቴምፕሬቸሩ ስለቀነሰ ኮንትሮለራችን ኮንትሮሊንግ ሲግናል ለሂተራችን ወይም ለአክቹዌተራችን አሁን አክቹዌተሩ ከፍ ባለ ቴምፕሬቸር እንዲሞቅ ብሎ ይሰጠዋል ማለት ነው። የቤቱን ቴምፕሬቸር ሜንቴን ለማድረግ ማለት ነው። ስለዚህ ክሎዝድ ሲሆን
stable አይደለም አውትፑቱ ማለት ነው። ስለዚህ እዚህ ጋር stable ነው ስንል open loop ሲስተምን በዚህም በዚህ መልኩ ነው ማለት ነው አውትፑቱ ላይ የሚኖረን ነው ማለት ነው። ስለዚህ በዛ መልኩ እንረዳዋለን ማለት ስለዚህ disadvantage of open loop control system not accurate and reliable when input or system parameters are variable in nature as are variable in nature. ስለዚህ እነዚህ ነገሮች ያው በኔቸር variable ናቸው ወይም vary ሲያረጉ accuracy ወይም accurate የሆነ እንትን አይኖርም ማለት ነው። ስለዚህ ፕላንታችን accurate የሆነ accurately controlled አይደረግም ማለት ነው። ፖዚሽንም ይሁን ቴምፕሬቸርም ይሁን ስፒድም ይሁን open loop ሲሆን የሆነ disturbance ይመጣ ኮንትሮል በሚፈለገው ኮንትሮል አይደረግም ማለት ነው። ስለዚህ accuracy less ነው reliability less ነው recalibration of the parameters are required time to time. ስለዚህ recalibrate ሊደረጉ ይገባል ምክንያቱም automatically አውትፑቱ መስተካከል አይችልም። ስለዚህ ቶሎ ቶሎ ካሊብሬሽኑ ሊስተካከል ይገባል ማለት ነው። አንዴ ካሊብሬት ተደርጎ ወይም አውቶማቲካሊ ራሱ ሲስተሙ ሪካሊብሬት የሚያደርገው አይደለም ማለት ነው። ስለዚህ ሁሌም ካሊብሬት ሊደረጉ ወይም ሪካሊብሬሽን ኦፍ ዘ ፓራሜትር አር ሪኳየር ታይም ታይም ሁሌም መስተካከል መቻል አለበት ምክንያቱም አውቶማቲካሊ ሲስተሙ ራሱን አፕዴት ስለማያደርግ ማለት ነው። Change in output are not corrected automatically. እዛ ጋር ያለው የሚደግፍልን አውትፑቱ አውትፑቱ ላይ ቼንጅ ቢኖር አውቶማቲካሊ አሬንጅ ማድረግ አይቻልም። እንደገና ሲስተሙን ወይ እንደገና ማኑዋሊ ኦር በሌላ ሲስተም መጥቶ ተስተካክሎ ነው ማለት ነው። ምክንያቱም ፊድባክ ስለሌለው ምን ያደርገው ቼክ አያደርገውም ማለት ነው። ስለዚህ አድቫንቴጅ እና ዲስአድቫንቴጁን በዚህ መልኩ እናያለን ማለት ነው። ኦኬ ስለዚህ የዛሬው ሌክቸር የሌክቸር 1 ፓርት 1 ጨርሰናል እና ይሄን ይመስል ነበር። ስለዚህ ስለተመለከታችሁኝ በጣም እናመሰግናለን። ያው ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። ሁሌም ቢሆን ያው ያላችሁን አስተያየት መሻሻል አለበት የምትሉትን ኦር መጨመር አለበት የምትሉትን እንዲሁም መሰራት አለባችሁ የምትሏቸውን ማንኛውም አይነት በዚህ ኮርስ ላይ ሪሌትድ የሆኑ ፕሮብሌሞችን ላኩልን። ያው ሁሌም ሐሳብ አስተያየታችሁ ያስፈልገናል ስለዚህ በኮመንት ላይ ጻፉልን ማለት ነው። ስለዚህ ለዛሬ ያለን ከዚህ ድረስ ነበር። ቴንክ ዩ በጣም እናመሰግናለን።